ሰላም ሰላም እንደናችሁ የተወደዳችሁ ዶንኪ ቲዩብ ቤተሰቦች በሙሉ እንደምን አላችሁ? በጣም በጥንቃቄ የተሰራ እጅግ በጣም ምስል ከሳች የሆነ አስደሳች ድራማ ነው። ድራማው ኢትዮጵያን ለማወቅ ልጆቻችሁን በኢትዮጵያዊነት ለማሳደግ ኢትዮጵያን ለማስተዋወስ ኢትዮጵያ የሚሸት የገጠሩን ህይወት የሚያሳይ እጅግ በጣም አስተማሪና አዝናኝ ድራማ ነው። ፕሮዳክሽኑ ሲሰራ ስለነበሩ እጅግ በጣም በጥንቃቄ እንዴት እንደተሰራ ይቻላል ስትሰሙት የምትፈርዱት ይሆናልና በዶንኪ ቲዩብ ይህንን ድራማ ተከታተሉ ዘንድ እንጋብዛችኋለን። ድራማው የሬዲዮ ድራማ ነው፣ ነገር ግን ለእናንተ ይሆናል ብለን መርጠን ከፕሮዲውሰሮቹ ጋር ተነጋግረን አሳምነን ነው ወደ ዶንኪ ቲዩብ ይህንን ድራማ ያመጣ ነው። በተለይ መኪና እየነዳችሁ ወደ መስሪያ ቤት በምትጓዙበት ሰዓት፣ ኤርፎን ሰክታችሁ ቤት ውስጥ የተለያዩ ስራዎች ስታከናውኑ፣ እንዲሁም ማታ ማታ ወደ እንቅልፋችሁ ልተኙ ስትሉ ይህንን ተወዳጅ ድራማ እያዳመጣችሁ እንድትተኙ እያዳመጣችሁ እንድትንቀሳቀሱ እንጋብዛችኋለን። ኦዲዮ ስለሆነ እያየሁት ነው ስራ መስራት አልችልም አትሉ፣ መኪና እየነዳችሁ ስራ እየሰራችሁ ወይም እንቅልፋችሁ ልተኙ ጋደም ስትሉ ኦዲዮን ከፍታችሁ እያዳመጣችሁ፣ በተለይ ለልጆቻችሁ ከኢትዮጵያ ውጭ ያላችሁ ሰዎች ደግሞ በመላው ዓለም በአሜሪካ፣ በአውሮፓ፣ በተለያየ ሀገር ልጆቻችሁን ኢትዮጵያን እንዲያውቋት የኢትዮጵያን ኑሮ እየተረዱ እንዲያድጉ ከፈለጋችሁ ከልጆቻችሁ ጋር የምትሰሙት ድራማ ነው። እጅግ በጣም በጥንቃቄና በብስለት የተሰራ ብዙ የተደከመበት ቆንጆ ድራማ ነው። ይህንን የሬዲዮ ድራማ በትከታተሉት ዘንድ በፍቅርና በአክብሮት እንጋብዛችኋለን። በየቀኑ ከምሽቱ 2 ሰዓት ድራማው ይተላለፋል። በተከታታይ ክፍል የሚለቀቅ ተከታታይ ድራማ ነው። አንዱ ድራማ ከ25 እስከ 30 ደቂቃ ድረስ ነው አንዱ ክፍል። ይህን ድራማ እየተከታተላችሁ በጣም እየተዝናናችሁ እየተማራችሁ ኢትዮጵያን እንድታስቡ ኢትዮጵያዊነት እንድታስቡ ኑሯችንን ማንነታችንን መለስ ብለን እንድናይ እንድትዝናኑበት ጭምር ጋብዛችኋለሁ። በዶንኪ ቲዩብ ይህን ድራማ ይዘን ስለቀረብን እጅግ ታላቅ ደስታና ኩራት ይሰማኛል። ዘወትር ምሽት 2 ሰዓት ቀጠሯችሁን ዶንኪ ቲዩብ ላይ አድርጉ። ባለፈው ሳምንት በእኛ ድራማ ዛሬ ትምህርት ቤት መሄዱ ይቅርብሽ ሆን እንዴ? ለዳኝማ ይሄዳለሁ። በኋላ ደግሞ ከጓደኞቼ ጋር ይዘፈን ለመሄድ አለብኝ። ሳራ፣ ይሄ ሙዚቃ የምትዩ ነገር መቆም አለበት። ወይኔ! የቆዳ ንግድ ኤግዚቢሽን እዚህ ከተማ ውስጥ ሊደረግ ነው። ደስ አይልም? በአሁኑ አመት ማን ዘፋኝ ይመጣ ይሆን እንዴ? ቲቸር አየለ፣ አባትሽ እናንተ ትምህርት ቤት ማስተማር መጀመሪያን አልነገሩሽም እንዴ? ዛሬ ስራ ጀምራለሁ። ወይዘሮ አሰለፈች፣ እሙዬ ድጋሚ ተጎድታ እዚህ ላይ አልፈልግም። ምን ማለቴ እንደሆነ ገብቶታል አይደል? አዎ ዶክተር። በዚህ አጋጣሚ ለጥቂት ወራት አዲስ አበባ ለስልጠና እንደምሄድ ላሳውቃችሁ ፈልጋለሁ። እስክመለስ በእኔ ቦታ መምህር ሽብሩ ዳይሬክተር ሆኖ ትምህርት ቤቱን ያስተዳድራል። በጣም ጎበዝ ልጅ ነሽ ሳራ። የፍቅር ጓደኛ ነሽ እንዴ? ቲቸር አየለ እየመሸብኝ ነው፣ ወደ ቤት ልሂድ። ገና ሳትመጪ ልትሄጂ? በቃ እንደውም ተወስኗል፣ ትቆያለሽ። ሳራ። አቤት አባዬ። ከየለ ጋር ጥናትሽ ጥሩ እየሄደ መሆኑን ሰምቻለሁ። አባዬ ጥሩ ነው። የተማሪዎች ደብተር ማረም አሁንም እየረዳሽው ነው? ካለፈው ሳምንት ወዲህ ያረዳሁት። ለምን? በዚህ ሳምንት ብዙ የቤት ስራ ነበረብኝ። ማረሙ ደግሞ ብዙ ጊዜ ይፈጃል። ጊዜሽን በደንብ አቅደሽ ከተጠቀምሽ ማረም አያቅትሽም። አየለ ማረሙ ለትምህርትሽ እንደሚረዳሽ ነግሮኛል። ጋሽ ፍቃድ፣ ይኸው ምሳቀው እንኩ። ቁጭ አርግ ዙሪያሽ። ከአየለ ጋር ዛሬ ማታ እንገናኛለን። ጊዜሽን አመቻችተሽ ማረሙን እንደምትረጁ ነግረዋለሁ። እሺ? ግን አባዬ። እሺ በቃ
እሙዬ ቁርስ እኮ ደርሷል። ምን እየሰራሽ ነው? እየመጣው ነውማ። እያጠናው እኮ ነበር። ዛሬ የትቸራ የለፈተን አለብን። ይሄን ጥናት ተያይዘሽዋል። በጣም የምወደው ትምህርት ስለሆነ ጥሩ ውጤት ማምጣት ፈልጋለሁ። ጎበዝ እኮ ነሽ የኔ ልጅ። እማዬ ከተማችን ውስጥ እኮ የንግድ ኤግዚቢሽን ሊዘጋጅ ነው። ማን ዘፋኝ እንደሚኖር ለማየት እንዴት እንደጓጓ ጠይቂኝ። እውነት ለመናገር ባለፈው የተደረገ ጊዜም ለሙዚቃ ዝግጅቱ ነበር የጓጓል። በፍቅር መካከል ስኬቴን እያየው ብወርቅ የሚያነሳኝ ሰው አለኝ ይላለው። እስኪ እንደጋገፍ ፍቅር ያምርብናል፣ ተባብረው ያበጁት መሽቀላል ይሆናል። ከአንድ ብርቱ ሁለት መድኃኒቱ ሲሆን ያምራል እንዲነው ውበቱ። ያውሏችን ሳቅና ጨዋታ በልባችን አለው ልዩ ቦታ። ሰየኔ ልጅ ወርቅ የሆነ ድምፅ እኮ ነው ያለሽ። ቀሚስሽ ደግሞ ምንድን ነው የሆነው? የኔን ቀሚስ መሳይ አክስቴ ጋር ልታደር ስቴ ተሳስቶ ይዛ ሳትሄድ አትቀርም። ብፈልግ አጣሁት። ይህ እሷ ቀሚስ ነው። እንግዲያው አሁኑኑ ለሙሉ እንደውላታለን እንጂ እንደዚህ ያለ ጠባቃ ቀሚስማ ለብሰሽ ትምህርት ቤት አትሄጂም። ይማዬ ደውዬ ነበር እኮ ግን መሰረት ትምህርት ቤት ሄዳለች አለችኝ። ወይ ጉድ! እስቲ ትንሽ ወደ ታች ጎትችው። እሺ። ሞ ከዚህ በላይ መርዘም አይችልም። መቼም ከቅድሙ ይሻላል። ጥብቅ አድርጎን የያዘኝ። እንግዲህ ምን ይደረግ። በይ ብቻ ለዛሬ ለብሰሽው ሂጂ። አሁን ቁጭ በይና ቁርስሽ እምቢ። እሺ ማየ ቤቱ እንዲጨር ሲል ደስ አይለኝ። አይዞሽ እማዬ፣ መሲ ከትምህርት ቤት ስትመጣ በኋላ ቤቱን አንድ ደግሞ ቅን የምናደርገው። እሺ። እንደዛ ማለት እኮ አይደለም። እና ምን ማለትሽ ነው? አሁን አይንሽም በደንብ ተሽሎሽ የለ? አዎ ተሽሎኛል። እንግዲያው አባትሽ መለስ። ለምን እማዬ? የቤቱ አባወራ አይደለ እንዴ? እና እማዬ እንድንሰቃይ ነው የምትፈልጊው? እኛ ስናናድደው እኮ ነው እንደዛ የሚያደርገው። በአሁኑ ተመልሶ ሲመጣ እንዳይናደድ በደንብ ከጣርን ምንም አይፈጠርም። እማ እኛ ምንም ብናደርግ ምንም እሱ መቼም አይቀየርም። እንደዚህ አይነት ጠመ ማስተሳሰብ ደግሞ ከየት ነው ያመጣሽው? እውነቴን እኮ ነው እማ፣ ችግሩ ያለው ከእኛ ሳይሆን ከራሱ ባህሪ ነው። ሙዬ፣ ስለ አባትሽ እንደዚህ ስታወሪ መስማት አልፈልግም። ሁሌ አንቺ ጥፋቱን የምትሸፍኝለት ሆነ እማ፣ ምንም አይቀየርም። እንግዲህ ዝም በይ። ቤሳ ቤስቴ የለ፣ አባታችሁ ካልመጣ እኔ ምንን ላበላችሁ ነው? ወይ ስራ የለኝ ወይ ያጠራቀምኩት ጥሪት። እማ ገንዘብ ከሆነ ችግሩ እንበደራለን። ሜላትን ብጠይቃት ታበድረኛለች። አባቷ እኮ ስለኛ ያውቃሉ። ምን አልሽ? ያለን ውርደት ሳይበቃን ደግሞ ተመጽዋች ተብለን የባሰ ውርደት ውስጥ ልንገባ ነው? አሁን አባትሽ ባለመኖሩ እንኳን የስንት ሰው አፍ ውስጥ ነው የገባ ነው። ገበያ ስሄድ ሰው እንዴት እንደሚጠቋቆምብኝ እኮ አታውቂ። ሰው ስለሚለው ምን ጨነቀሽ? ቆይ የፈለጉትን ይበሉ። አባዬ ተመልሶ እንደ በፊታችን እየተሳቀቀን ከምንኖር እነሱ ያወሩ እኛ በሰላም ብንኖር ይሻላል። በቃ አሁን ዝም በይ። እውነት ነው እኮ እምልሽ እማዬ፣ አባዬ ተመልሶ ከመጣ እኔ ከዚህ ቤት ጥዬልሽ ነው መጣፋ። የማይመስል ነገር አታውሪ። ጠፍተሽ የት ልትሄጂ ነው? ምንስ ልትበይ ነው? ከፋም ለማም ያለንሽ እኛ ቤተሰቦችሽ ነን። ዛሬ ሽማግሌዎቹ ጋር ሄጄ ይሁን የሚሉኝ ከሆነ ጋሻው እንዲመለስ እልክበታለሁ። እንዴት ናችሁ? እንዴት ነሽ ለምለም? ለምለም እኔ አላምንም፣ ዛሬም በጊዜ ደረሽ። እንዴት ነው ሰሞኑን የድሮዋ ለምለም የት ሄደች? ደህና አደርሽ ማለት አይቀድምም ሜላት? እናንተ የኤግዚቢሽኑ መምጣት ከተማችሁን አዲስ አበባ ሊያሸትትላችሁ ነው አይደል? እኔ ግን መሄድ የሚፈቀድልኝ አይመስለኝም። ከእናትሽም ጋር ቢሆን እርግጠኛ ነኝ እሳቸው ይሄዳሉ። ምናልባት። ለምለም ግን እናትሽ እንዴት ናቸው? እባክሽ ሳሪ፣ ማታ ኃይለኛ ሳሊዟ ስጨነቅ ነው ያደርኩት። ጠዋት ላይ ግን ድጋሚ በራሷ መቀመጥ ቻለች። ቶሎ አዲስ አበባ ሄዳ መታከም አለባት። አባዬ ማሳከሚያ ገንዘቡ 6 ወር በማይሞላ ጊዜ ውስጥ እናገኛለን ብሎ ያስባል። ወይኔ በእናትሽ በቀናቸው። ደህና አደራችሁ። እንዴት ነሽ እሙዬ? እሙዬ ለዛሬ ፈተና ተዘጋጀሽ? አዎ። ግን እማዬ አባቴ ወደ ቤት እንዲመለስ ልታደርግ ነው? እባክሽ
አሁን ሐሳቤ ሁሉ አባዬ ተመልሶ ሲመጣ እንዴት እንደምንሆን ማን ያውቃል። ደሞ ተሻሽሎ ይመጣ ይሆናል። ሚሳርዬ ምንም ለውጥ አይኖርም ባክሽ። ደና ውጤት እየተሻሻለ ነበር። ቤት ውስጥ ይሄን ሁሉ ጭንቀት ይያለብኝ እንዴት መማር ይችላል? ወይ አንድ ፍቱን ትምርቱን ብተው ነው የሚሻለው? ይሄማ የማይሆን ነገር ነው። ሌላ ቢቀርኛን ሁሌ ታገኝንል። እኛ ደግሞ ሁሉ ጊዜ ያለንልሽ አውቃለሁ። ለሊ ተማሪዎች ቆይ በኋላ እናወራለን። አጥር ላይ መገተር እኔ ዳይሬክተር ሆኜ የሚፈቀድ አይደለም። እሙዬ። አቤት። ይሄን ቀሚስ ብለሽ ነው ለብሰሽ የመጣሽው? እህቴ ተሳስተ እኔን ለብሳ ሄዳ ነው። ይሄ እሷ ቀሚስ ነው። ቅያሬ የለሽም? የለኝም ቲቸር። አሁን ቲቸር አይደለሁም ዳይሬክተር ሽብሩ ነኝ። እሺ ይቅርታ ዳይሬክተር ሽብሩ። ማን ተጋፍቶትና በቀለ ወደዚህ ነው። አቤት ቲቸር። ስንቴ ልንገራችሁ ቲቸር አይደለም ዳይሬክተር፣ ዳይሬክተር ሽብሩ። እሺ ዳይሬክተር ሽብሩ። ሁለታችሁንም አለቃ አድርጌ ሾሚያችኋል። እሺ ከነገ ጀምሮ ተማሪዎች ዩኒፎርማቸውን በትክክል ለብሰው እንደሚመጡ ታረጋግጣላችሁ። እሺ እሺ። አያችሁት? ለምሳሌ እሙዬ እንዳደረገችው አይነት ቀሚስ ለብሶ የሚመጣ ተማሪ አይገባም። እሺ እሺ። ቲቸር ሽብሩ ማለቴ ዳይሬክተር ሽብሩ። አሁን ከክፍል አታርፉዱ፣ ቶሎ ሂዱ። እሺ እሺ ዳይሬክተር ሽብሩ። ከዛሬ ወዲህ እያንዳንድሽ የምንልሽ ማድረግ ይኖርብሻል። ራማክ ሲያምሪ ይቀርሽ፣ አለበለዚያ ለዳይሬክተር ሽብሩ ነው የምናገረው። አሽሙዬ ነገ በስነ ስርዓት ዩኒፎርም ለብሰሽ ብትመጪ ይሻልሻል። በቀለ ዛሬ ላንተ ተልካሻ ወሬ ትግስት የለኝም። እሺ ማንቲ አንዳንድ ጊዜ እዚህ ልጅ አፍ ማዘጋት አትችልም? ብችል እንዴት ደስ ባለ። ጸጥታውንና ሰላሙን አስቢ። እሙዬ ምን እያደረግሽ እንደሆነ ገብቶኛል። ከጓደኛዬ ጋር ልታጣይኝ ነው አይደል? አያት ማንቲ። እሙዬ ምንድን ነው የሚሰማኝ? የሆነ የቢንቢ ድምፅ። አንተ ማንቲ አሁንም ተደገመ። ሰማሽ? በአንተ ቤት ቀልድ ደሞታል። ይህን ቢንቢ ጨፍልቄ ልገለው። አንተ ከኔ ጋር መጠላ አምረዋል መሰል። ብዙ ተሳፍ እንዴ? ይቅርታ ጠይቀኝና ሲጥ ነው ማድረግ። በቀላ አንተ ልቀቀው እንጂ ይቅርታ እስከሚጠይቀኝ አለቀው። እሺ ያው ይቅርታ። በቀላ ደግሞ አንዳንዴ ታበዛዋለሽ። ሄ ጀለሶች፣ እንዴ ታንኩ ያየሁት ማንቲ ነው እንዴ? አዎ ከኔ ጋር ሲሳፈጥ ዋጋውን አገኘ። አንቺም ከተሳፈጥሽ ነው ያቀርልሽ። ልቀቂው፣ እኔ ቅርታ አልፈልግም። እርግጠኛ ነው ሆን ገና አርጌ ልጨምቀው ነው እንዲ ዛሬ ልቀሽ በቀለም የሚንጫፉ እንዳነካል ሞት ያዘው ያዘው። አረ ችግር የለውም እኔ ራሴ ይበቀዋለሁ። ሁለተኛ ቢለመድሽ እገልሻለሁ። ደግሞ የምረሳልሽ እንደምስትሽ ማንቲ ባክን ሳምንቱ ሙሉ እንደዚህ የሚያዝናናኝ ነገር አልነበረ። ደጋ አደረግሽው። እኔ የምላችሁ አንድ ልነግራችሁ የምፈልገው ነገር አለ። ምንድነው? ይሄ ቲቸር አየለ አንዳንዴ ደስ የማይል ነገር ይለኛል። ምን አይነት ነገር? ለምሳሌ ደህና ደራችሁ ልጆች። በጣም ጥሩ ዜና ይዤላችሁ መጥቻለሁ። ምን ነው? ከተማችን ውስጥ የቆዳ ንግድ ኤግዚቢሽን ሊካሄድ እንደሆነ ሁላችሁም ታውቃላችሁ አይደል? አዎ። አዘጋጆቹ የኛ የሙዚቃ ዝግጅት እንዲያቀርብላችሁ ይፈልጋሉ። ምሪኖክ ግን ስለኛ እንዴት አወቁ? የፌስቲቫሉ ቀን ያቀረባችሁ ዝግጅት እኮ ብዙ ሰው ጆሮ ደርሷል። እና ይከፍሉናል ማለት ነው? አዎ ሚሚ። ገና ስንት እንደሚከፍሏችሁ ግን አላወቁ። አቦ በናት እቺማ የመቼ የምትመች ወሬ ናት። ቲቸር ኖክ ልብስ ይሰጡናል? የቆዳ ሱሪ ቢኖረኝ በጣም ነው ደስ የሚለኝ። እሺ ደግሞ ጀመራ ምንድነው? ሜላት ልብስ እንኳን የሚሰጧቸው አይመስለኝም። ሲያስጠላ። በሉ መጀመሪያ ግን ቤተሰቦቻችሁን አስፈቅዱ። እኔም ላነጋግርላችሁ ፈቃደኛ ነኝ። እሺ ጥሩ፣ በኋላ ክፍል እንገናኝ። እሺ። ወይኔ ይህን ለማመን ይከብዳል በጣም እንጂ። እናንተ ጠዋት በጣም ደብሮኝ ምንም ያነቃቃኛል ብዬ አላሰብኩም ነበር። የእኛ ግን አስማተኛ ነው። ቀላል በጣም። በሉ ሁላችንም ማታ ለቤተሰቦቻችን እናስፈቅድና ነገ ለተሻለ ነው እንነግራለን። ምዕራፍ
ፈቶ ሲያይሽ አንቺ ተመልካች በውበት ቁንጅና ማን ነበር ያላንቺ ወጥ ቁንጅና ማን ነበር ያላንቺ ረግርምሽ ወፎቹ ረገሙሽ እሺ አንቺ ማካበድ ልማድሽ መሆኑን መቻጣውት ባል ይልቅቀይን አቀብለኝ ይኸውልሽ ይኸውልሽ ደግሞ እንትን የአስር ብር ዝርዝር ፈልጋለሁ አለ አለኝ ለምንድን ነው የፈለግሽው መኪና ተራ ሳንቲም የመዘርዘር ቢዝነስ ልጀምር ነው አንድ ብር በዘጠና ሳንቲም እየዘረዘር ከእያንዳንዱ ብር ላይ 10 ሳንቲም አተርፋለሁ ማለት እኮ ነው ጥሩ ሐሳብ ይመስላል እንዴ ቀላል እሺ ውሻውንስ ምን ልታደርጊው ነው ተከታተል ማየት ማሄድ ማብሮኝ ይዘረዝራል አረ ልጅ በእሺ ይኸውልሽ ይኸው ፈተናችሁን ለመጨረስ 10 ደቂቃ ቀርቷችኋል አቁሙ ስል ወረቀታችሁን ገልብጣችሁ ታስቀምጣላችሁ ቲቸር ውጭ ያለው ጫጫታ እየበጠበጠ ነው ምንም መስራት አልቻልኩም ልጆች ሌላ ቦታ ሄዳችሁ ተጫወቱ ተማሪዎች ፈተና ላይ ናቸው ይኩዲ ምን ሲተቀደደ አይታየሽ ለምለም እሙዬ ኧረ በእናታችሁ ዝም በሉ ሳራ ቀን ሲተቀደደ ነው ወይኔ ፓንትሽ ይታያል እንዴ መላትና ሙዬ ምንድነው የምትቾካቸው ቆጥ ተነሱና ወደዚህ ነው ሙዬ አንቺ ከፊት ከፊት ሂጂ እኛ ከኋላሽን ሸፍንሻለን ተነሽ ለምለም እሺ ሌላት መቀደዱ ይታያል ምንም አይታይም ሸፍነንሻል ሳራ ተነሽ እንጂ ወዴት ነው ሙሉ ባንዱን እኮ አልጠራው ምን ትከተለተላላችሁ አይ ሳይሆን ትቻር ምን መሰለ ቀሚስ የተቀደደ እስቲ ሌው እንዴ ትቻር ለውስቲ አዮት ቲቸር ስለ ቀሚሷ መቀደድ ነው እንጂ አውራ ነው አልተኮራረጅንም አምኛቸዋለሁ በቃ በሉ አሁን ወደ ቦታችሁ ተመለሱ ሳራ ተማሪው ጨርሰው ሲወጡ ብላክ ቦርዱን ታጠፊልኛለሽ ሜላት ቀጥ ብለሽ ተራመጂ ወደ ጎን እየወጣሽ ነው ቃን ሙሉ እንደዚህ ከኋላ ስንሄድ በኋላ አንችልም ደሞ እንደዚህ መንጓተት ለስሜ ጥሩ አይደለም እኔ እኮ ትርፍ ዩኒፎርም አለኝ ከፈለክሽ ምሳሳ ከመደወሉ በፊት ሄደን ማምጣት እንችላለን ወይ ሜላት ይበጣም ነው ደስ የሚለኝ በሉ ልንታጠፍ ነው ሁለታችሁም ለመዞር ተዘጋጁ ተዘጋጅተናል ሳራና ሚሚ ለዚህ ጅረቱ ጋር ይቀጠርናቸው በሉ አንድ ላይ ለመቀመጥ ተዘጋጁ በጣም ነው የምናስቀው በጣም አይ ጀለሶች ሰላም ነው ሚሚ ፊስ ነው አንቺ ሚሚ ተፈቅዶልሽ የለ እንዴ ለምን እንደው በበሩ ማትገቢው ፋግሽ ልምዶ ነው ብኝ እኮ ነው እንዴ እናት መጣሽ ታሪ እኔ ምለው የንግድ ኤግዚቢሽን ላይ ምንድነው ምን ዘፍነው ጣይቱን እንስፈን አሪፍ እሺ እንጀምር አንድ ሁለት ሶስት ኩሩ ንግስቴ ሴት አርበኛ አትንኩኝ ባይፍርድ አወቅዳኛ ለነጻነት ፋና የሆነች ብልህ ጀግና እመቤት ማነች ኧረ ገረግ እንዴት ቢደረግ የምረሳት የራሴን ማድረግ ፀሐይ ሆና ሀገሬ አሪፍ ነው የሚሆነው በጣም ሳሪታ ምንድን ነው ቅድም ስለ ትቸራ የለምናግራችሁ አለልሽ እኔ ከሱ ጋር ማሳልፈው ጊዜ በስቶብኛል አባዬ ደግሞ የተማሪዎች ደብተር ድጋሚ ማረም እንድጀምር አደረገ ማረም ትተሽ ነበር እንዴ አዎ አቁሜ ነበር ብታዩ የማይሆኑ የማይሆን ጥያቄ ነው የሚጠይቀኝ በቀደም ዕለት የፍቅር ጓደኛ አለሽ ብሎ ጠየቀ ቲቸራ እየለ ነው እንደዛ ያለሽ? አዎ ዝም ብሎ ፈታ ሊያደርግሽ እየሞከረ ይሆናል ዘና ያለ አስተማሪ ነው ግን አስተማሪ ተማሪው እንደዚህ አይነት ጥያቄ መጠየቅ የለበት የሆነ የሚጨንቅ ነገር አለ እኔ እንደዚህ አይነት ነገር አይመቸኝምሽ ወንዶች ማለት የሆኑ ቀፋፊ ነገሮች ናቸው እኔ ጎዳና ሳድር ስንት አይነት ጉድ እንደሚያጋጥመኝ አታውቂ ሁሌ ራሴን እየጠበቅኩ ነው የምንቀሳቀሰው አንቺም ራስሽን እንድጠብቂ ነው መክረሽሽ ሚሚ ደግሞ አታካብጭ
በርግጥ ሳር እየጠየቀሽ ጥያቄ ትክክል አይደለም፣ ግን ደግሞ ከአባትሽ ጋር ስለሚተዋወቁ ይሆናል። እንግዲህ ወይኔ ነገሩን አክብጆ ይሆናል። እሙዬ ቀሚስ መቀየር ከፈለግሽ ሳይደወል ቶሎ ሄደን ማምጣት አለብን። ኧረ እውነትሽን ነው የሚላትዬ። ኑ በሉ ከኋላ ተከተሉ። አይ የበለጠ ልንጃጃል ነው ደግሞ ሚሚዬ። በኋላ እንገናኝ። ምን ሆናችሁ ነው እንደ ሰልፈኛ ተደርድራችሁ የምትሄዱ? በጣም ነው የምታስቁትሽ። ባታቂ ነው የሚሻልሽ። በቃ እኔ መሄድ አለብኝ። መኪና ተራ ሳንቲም እየዘረዘርኩ ብዙ እየሸቀልኩ ነው። በኋላ እንገናኛለን። ቻው ሚሚዬ። ሚሚ የት ጠፍተሽ ነው? ምን አገባ? ምን ፈልገ ነው? ተሳፋሪዎች እየጠራሽ መኪና እንድትሞይ ሊፈልጌ ነው። ተሳፋሪ እንድጠሪ? ሳንቲም በራፕ ውስጥ ቀይሪ። ሰው እንዴት እንደሚሻማየው አይደል እንዴ? ተከተልዬ፣ ሰማ አዲስ ስራ ተገኛለ። ምን ይመስላል? በቃ ተስማምተናል። ምንድነው የምጠብቂው ታዲያ? በቃ ጀምሪ። ተጓዥ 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 አለን ፈጣን አድራሽ። ነይ ግቢ ቆንጂ፣ ለአንቺ ቦታ ይዣለሁ። እያፍነከነኩሽ ነው ያደርስሻለሁ። ኧረ ቀዮ ቀዮ ጫማ ያምራል፣ እንዳይነካው አፈር። ሂሳቡ በኛ ነው፣ ብቻ አንተ ተሳፈር። ምን አልሽ? ኧረ ቀሌ ነው በእናት። ኧረ ግባ አንተ። ተጓዥ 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 አለን ፈጣን አድራሽ። አዎ ግቢ ግባ፣ መርጠን እንጭናለን። ሰውና ጉዳዩን እናገናኛለን። አንቺ እዛ ጋር ወዴት ነሽ? ለነገሩ ዘንቢልሽ ምናምን ሙዴ ሎመሽ። እኔ ስሜ ሚሚ፣ ሹፌር እጥፉ። በምርጡ መኪና ግቡ፣ ተንሳፈፉ። እንግዲህ እናንተን በመውደድ ሆነ ሹፌር እንጂ እጥፉማ ነበር አውሮፕላን ነጂ በለው። ኧረ ወይኔ ነፍሴ። ግባ እዛ ጋር ሲጠጋ በለት፣ አራተኛው ወንበር ላይ። ተጓዥ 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 አለን ፈጣን አድራሽ። ዳዲ መዝናኛ ማዕከል እየጠበቀኝ ነው፣ እኔ ልሂድ። ሜላትዬ ለቀሚሷ አመሰግናለሁ። እሺ ነገ መልስልሻለሁ። ችግር የለውም። ቻ ቻ ሜላት። እሙ ለምለም ወይ ከትችራ የለጋራውን ጥናት አለብኝ፣ አብራችሁን መምጣት ትችላላችሁ? ይቅርታ ሳርዬ፣ እኔ እንኳን አልችልም። ወንድሞቼን ከትምህርት ቤት ከማምጣቴ በፊት የሆነ ቦታ መድረስ አለብኝ። ሳርዬ እኔም አብሬሽ ብመጣ ደስ ይለኝ ነበር፣ ነገር ግን አባዬ ቤት ይኑር አይኑር ስለማላቅ በጊዜ ብሄድ ይሻላል። ግን በጣም ከፈለግሽን ትንሽ ጊዜ አብረሽ ቆይቼ ልሂድ። አትቸገርኝ፣ በቃ ምንም አልሆንም። ቻው በቃ ቻው ሳሪ። ሜላት ታዲያስ፣ ፋሲል ነኝ ታውቅኛለሽ አይደል? የሳራ ታላቅ ወንድም። ሀይ ፋሲል። ይሄ ደግሞ ጓደኛዬ ነው፣ ሰለሞን ይባላል። ኧረ ፋሲል እውነትህን ነው፣ ቆንጆ ናት። በሉቻ ቆይ እንጂ ስልክ ቁጥርሽን ስጭኛ። ምን አልሰጥህም? እንዴ ማቱኝ፣ ሁሌ ሳይሽ ታየኛለ እንዴ? ከተመቸሽኝ ዘመን የለኝም። አባቴ ከወንድ ጋር ስልክ እንዳወራ አይፈቅድልኝ። ደግሞ ከአንተ ጋር ቆሜ ቢያኝ ይገለኛል። ቁጥርሽን ማሳሰጭኝ የትም አልሄድም። በቃ አንቺ ደግሞ ቁጥርሽን ስጭውና እኔ እድልሻለሁ። ምን ይገግማሉ? አልሰጥም አልኩ አልሰጥም። ማለት የፈለግሽው ገብቶኛል። ዛሬ አልሰጥም፣ ነገ ጠይቀኝ ነው አይደል? ሜላት ምን ሆነሽ ነው የምትሮጪው? ቆንጆ አልባላም እኮ። ሳራ እራት ደርሷል። እሺ ማዬ። አባ። ሳራ እኔና ጓደኞቼ ማለቴ የእኛ ባንድ የንግድ ኤግዚቢሽን ላይ እንድንዘፍን ተጠይቀናል። አይሆንም ሳራ። እባክህን አባዬ፣ ይከፍሉናል። ገንዘቡ ደግሞ ሚሚንና ሙጌን በጣም ይረዳቸዋል። አውቀሽ ልታናድጅኝ እየሞከርሽ ነው? ካሁን በኋላ ሙዚቃ የሚባል ነገር የለም ብያለሁ። እሺ አባዬ። ሳርዬ፣ መዝፈን መደነስ የትም አያደርስም፣ እንጀራ የሚወጣው በመማር። ይልቅ ጊዜሽን ከአየለ ጋር በማጥናት ብታሳልፊ ይሻላል። እሺ መሰረቴ፣ ይኸው ቀሚስሽን ሰፍቼልሻል። እሺማ መስዬ፣ ቀሚስሽን ስለቀደድኩብሽ ይቅርታሽ። ችግር የለውም። እኔ
እኔ እኮ ነኝ ቀሚስሽን ይዤብሽ ሄድኩት። ብታይ እኔ ደግሞ እንዳያልቅ ምቀንም ሙሉ ወደ ላይ ስስቡ ነው ያልኩት። አንዳችሁ ሲወልቅባችሁ፣ አንዳችሁ ደግሞ ተቀዶ እንደ ውስጥ ስራያችሁ ሲታይባችሁ ነው አላችሁ። እንደው እናንተ ልጆች ሶስታችን ብቻ ስንሆን እንዴት ደስ እንደሚል! ሁልጊዜ እንዲህ እንድንኖር ነው የምፈልገው። እሙዬ። አቤትማ። እስቲ ሬዲዮን አጥፍ። ለምን ሬዲዮን ጠፋ? ዛሬ ሽማግሌዎቹን አግኝቻቸው ነበር። እና? እናማ አባዬ ሊመለስ ነው። ለምንማ? አሁን እኮ በጣም ደስተኞች ነን። እሱም ሲመለስ እኮ እንዲሁ እንሆናለን። ላጠፋው ጥፋት ስለተቀጣ ተመልሶ ሲመጣ ነገሮች ሁሉ ይስተካከላሉ። እንዴ እሙዬ፣ ወዴት እየሄድሽ ነው? እሙ፣ ተመለሽ ብዬሻለሁ። አንቺ ልጅ